ልሽ ከማፍቀሮ
ሰውማ ተማሚነ አይኔ በሽተኝ ሳላይ ሳላስ እንደምረተኛ ምን ነው በየቤቱ በዛ ህብተኛ ተስቦ አይደለም ወይ ሁሉን የሚያስተኛ እሽሩሩሩሩ እሽሩሩሩሩ ሰብሰቢ ማዘመ ሰገቂ በዛንጂ ጭገሩ ሰው ሰተኝ ደንደገሩ የዝቋላ ቀበት ያንሸራተተብ ምንበድዬ ይሆን አንቺን የጣለብ ከፍል በልበሽ መቼም አታወጭ ያው ቁልቁሌን ቁልል እንግዲህ አወጪ እሽሩሩሩሩ እሽሩሩሩሩ ምን ገብገቢ ማሰመጨነቂ ቢገባሽ ሚስጥሩ ትከርሚ ነበር ሽሩሩ ጀልባውን ጠርጥተሽ በቀተስተሃይ ሳትልቃለቂ ድንገት ወጣሽ ወይ ከቀኑ መኝታ የወደቅሽበት እንደው ምቹስ ነው ወይ የተኛሽበት እሽሩሩሩሩ እሽሩሩሩሩ ሰብት Oh,